ልንገርልሽ ሲባል አተማሽ ምን ሆነሽ ነኝ ቆንጆ እንዲ ልብሽ ውልፍ እስኪል ድረስ እየጨቀጨቀሽና እየነተረከሽ ምንም ያለሽ እንዴ አይባል ውይ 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 እኛ ወንዶች ስንባልኮ ጨጫቆች ነዝናዞች ደሞ ጭቅጭቅና ንትርክ የበዛበት ፍቅር እያደር እንደ ሽዋልጋ ይረግባል ዘሩ ሞላና የአሜሪካው ተዋናይ ማይክል ጃክሰንን የሚያመሳስላቸው ምንድነው? ዘሩ ሞላና ማይክል ጃክሰን የሚያመሳስላሉ? የጸጉር ቁርጥ ይመስልኝ። እንደባቸው በመልክ አካሄድ ዘሩ ሞላና ማይክል ጃክሰን አረበብ ብቻ ሁለቱም አድናቂዎች ናቸው። ያው ሰው መሆናቸው በእንትን በዳንሳቸው በዳንሳ አዛሪ ያሳኑ አዛሪ ያሳኑ ሁለቱም በዳንስ በጣም ይመሳሰላሉ። ጺማቸው አስተሳሰብ በከለር ነው። ማይክል ጃክሰን ሂሳብ ላይ ጎበዝ ነው ብቻ ይገረኛል። ቁጣባ ላይ ባትሉስ ሁኔታችሁ ይናገራል እኮ መች ደበቅና በግርማ ሞገስ ትምህርት ሰጪ እና ገጸ ባህሪ ተባራቾት ምሰጭነታቸው እና ይሄ ያመሳስላቸው። አሁን ዘሩ ሞላ ስለ አገራችን ግጽታ የሚመስል ነገር አላት ማለትም ያው እኛን ለማስተዋወቅ የኛ ባላችን ለመግለጽ ነው እሱ እንትም ይላል እንትና ያማ ያሁን ያልከኝ ሰውዬ ደግሞ እሱ ያገርቷን እንትም ቢመርጣትም የኛ ሀገራችን ደግሞ እሱ ዘሩ ሞላ እሱ እንትን ይለዋል ማለት ነው። ከሱባ ባቀራረብ እንችላለን መልካቸውን ቢለያየም የሆነ ትንሽ ባሪያቸው ይመሳሰል። እኔ ደዛ ባክ ምን ይሄ የማይመስል ነገር። የቤቶች ዳይሬክተር ማን ይባላል? ውበቱ አባተ፣ አስራት ኃይሌ፣ ፍሬው ኃይሉ፣ ኬኔዲ መንገሻ። ፍሬው ኃይሉ። ጥላሁን ዘሩ ሙላ። ፍሬው ኃይሉ። ዘሩ ሙላ ይባላል። ፍሬው ኃይሉ። ኬኔዲ መንገሻ። ውበቱ አባተ፣ አስራት ኃይሌ። መጀመሪያ ጊዜ ነው እዚህ የብዬ ምንድን ነው? እስኪ ውረድ። ወረድኩ ብዬ ምንድን ነው? የምስራች ምስር ብላ። አንተ ማላለህ ጥሎ ጣለ። ምን አንከለከለ? እውነቱ ነው። እሺ መሰረት ብላ። እቸኩላለሁ። ምንድን ነው? እንግዲህ ታሁን በኋላ እኮ እኛም ልንቸኩል እኮ ነው። እንኳን ደስ አለ። እና ቆይ እንጂ ወጌን አስጨርሰኝ። መች ነገርኩና? ምንድን ነው? እናንተ መስሪያ ቤት ልቀጠር እኮ ነው። አለቃ ቃል ግብተውልኛል። ወይኔ በዘሩ ሞት። ሰውየው ከአንተ ጋር ማውርቶ አይደል? እናስ ይበቃልን የሚገልጸው አንድ ቃል አራዳ ይበቃል። ራስ እኮ አንድ ቃል ያልሻትን እንዳለ ሰምቻል። ለዚህ ጥፋትሽ በኋላ ጠጥ ትደረጋለሽ። ይበቃል ማለት በጣም ደስተኛና ተጫዋች። ይሄንን እናቃለን። ስለዚህ ሮማንስ ኮሜዲ ብለን ጽፋለን። ምንድነው ዘመናዊ አራዳ? ይሄ እኔ እንጃ ቃላት ያጥረኛል። በጣም ወደው ወይኔ ይበቃል። እናንተ ናችሁ እዚህ ሁሉ ጦስ ውስጥ የከተታችሁ። በቤቶች ድራማ ስም አደባባይ የሰየመች ብቸኛዋ ከተማ የኢትዮጵያ ከተማ ባህር ዳር። ባህር ዳር ትሆናለች። ሜቢ ደብረ ዘይት። ያስ ጎንደር አደባባይ። እኔ እንጃ ግን እኔ ያለሁት አሁን ሻሸመኔ አካባቢ ዘሩ ቀለጠ ምግብ ቤት የሚባል አለና በጣም ታዋቂ ምግብ ቤት ነው። ዲላ ደብረ ዘይት አዋሳ መለኮዛ ነች። መለኮዛ ጋሞጎፋ ዞን ውስጥ ነች ያለችው። አዲስ አበባ ደብረ ዘይት። ደብረ ሲና ሐራር አዋሳ ደብረ ዘይት። ይበቃል ይበቃል። ይሄ ምን ሊያረግልህ ነው? ያወዳዳሪዎቹን ስልክ ቀበልና እደውልላቸዋለሁ። እንዴ ደውለህ ምን ልትላቸው? ቦታውን ቀይሩት እዚሁ አርጉት እላቸዋለሁ። አዲስ አበባ ብቻ ናት ከተማ ያለው ማለት ነው? እኔ አዲስ አበባ ብቻ ናት ከተማ አላልኩ ግን ምንድነው እዚሁ ቢሆን ለሁላችንም ይቀርበናል ነው ያልኩት። ታጫውቺ ታጫውቺ
እኔ ማለት ብዙ ጣጣው እንዴ? አዎ ለዚህ ቆሎ ብዙ ሆነ መተታየኝ ታመስ ወይ ሻው ተራመለ አጥ እካ የሚለው ቃል ከምን ቋንቋ የተገኘ? ከዕብራይስጥ፣ ከግዕዝ፣ ከጣሊያን፣ ከግሪክ? ከዕብራይስጥ መስለኝ። ከግዕዝ? ከዕብራይስጥ? ከግዕዝ? ከግዕዝ። እካ ማለት አንተ ማለት ነው። ዝከ ማለት ደግሞ ይሄ ማለት ነው። ከግሪክ? ከግዕዝ? ከዕብራይስጥ? ከግዕዝ? ከግሪክ። እካ ማለት ደግ ማለት ነው እና የመጣው ደግሞ ከጉራግኛ ባል ነው መጣ ማለት ነው። አላዋቂ ሳሚ ምን ይለቀልቃል? ታጋጥሞ ታሞቶ ለቦለቀ በሏል። የቤቶች ድራማ ደራሲ ማን ነው? ባሉ ግርማ፣ ሐዲስ ዓለማየሁ፣ አውሎስ ኞኞ፣ አውላቸው ደጀኔ። አውላቸው ደጀኔ? ባሉ ግርማ። አውላቸው ብለን ያዘው። ይሄ ጥላሁን ጉግሳ ነው በይልኝ እንግዲህ። አውላቸው ደጀኔ። ውበቱ ኃይሌ። አባረርኳት ነው አንተ ዝዋን እኮ ነው መታከለው በርግጥ ተባረርነ እንሽላል እናት እንዴ እኔ እኮ ሌላ ነገር መስሎኝ ተጨነኩኝ ነፍሴን ያዘኝ እንደዚህ ወይ ነፍስ እናንተ ግን አየኋችሁ እኔ አንድ ነገር ይሆንኩ መስሏችሁ ነው ተንጋግታችሁ ወጣችሁት አሹ ብለሹ እዚህ ሆነ እንደስካውን አልሞትከም አይኔማ ቆርጫለሁ ለመሞት ኮስተንኩ ነው ማንንም አይመለሰኝም እናንተ ግን በድጋሚ ሰላም ሁኑ ደህና ሁኑ እናሚ ማ አባቲ እሺ ማፊ ፊልሟን መቼ ተሰራዋለች? ከዚህ ውስጥ ያልሰራችሁ ከዚህ በኋላ ተሰራለች ይያላስ ልሰራት ይችላልኝ በሚቀጥለው አንቺ ትጄ አረ መቼም ሰርታ ማጣቅ መቼም አሰራ ገና ነው ይቆያል እንጠብቃታለን ሰራለች ይብለ ሁለት አመት በትንሽ የሷ እኮ አይሰራም ያው ገጸ ባህሩን አገኘው ትላለች አንዱ ገደልኩ ብሎ ሲመጣ ኦ ስቶሪ ተገኘ ትላለች እንጂ እሷ ሰርታ አታውቅም አቤት ሲያምርብሳት ይዘው ስትቆጥረው ሁሌ ነው የምታወራውና ወሬኛ ሰዎች ስራ ተወሮ ይጀምሩ ስለዚህ ቢያንስ አንድ 10 አመት ይፈጅባት ይሆናል እንዴ እንዴ እይ ደሙ ምን ያርግ መጣ ሙት አላልክ ማለት ነው አፈር ብሶ ተነስተ ይሆናል ነገር ተበላሽው ገና ያልሞተ ሰው እንደዚህ ይገናኝ ምን ልታርግ መጣ ለምንድን ነው እየተከታተልክ ህይወቴ የምትበጠብጠኝ ጥሩ ጥያቄ ነው ጭራሽ ተቀምጦ አረፈ ጉትቼን ቢሆን ላስነሳው እንዴ ምን ይግፊ የማያስፈልገኝ መንጭቄ ነው ማስነሳው ሰምታል ምን ልታረግ መጣ እኮ ነው መልክ አትብረግረግ ኦኬ ለማንኛውም በፈተናዬ ወድቀሻል የምን ፈተና በቆንጂየው አሜሪካዊ ስም የፌስቡክ አካውንት ተከፈትኩት እኔ ነበር አዛለች ምን ማለት አዛለች ማለት አርካሚ ማለት ነው አዛለች አደከመች አዛለች ያው የገጸ ባህሪ ስም ነው የሰው ስም ነው አዛለች አደከመች እንደማለት ይመስለኛል አዛለች ማለት ያው አዛለች ማለት አደከመች ነው አዛለች አዛለች ሲባል እንግዲህ በኔ ብዙ ማማረኛ እንትን አለልኝ
ሚደክም ነገር ለዛ ነው ተነምለውን አይ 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 አፍሳሳት እዚህ ላይ እንኳን አሽግርሽ ዘመናዊ ብንሆንም እንኳን እንዲህ አይነቱ ነገር እንደ ቀልድ አናልፈውም እንዴ ዘመናዊነት ማለት እኮ ባህል መሻር አይደለም ትዳር እኮ ከባድ ጉዳይ ነው አንተ እኮ ዝም አትሉትም ትዳር እኮ የዋና ገንዳ መስሎት እኮ ነው ዘው ብሎ መግባት የፈለገው ደፋር ይውል ትዳር ማለት ይበቃል ዝም አንተ ራስህ ዘለህ ገብተህበት የለም እንዴ ደሞ አጣለኝ ብለህ ተናገራለህ ዘሩን በትክክል የሚገልጸው ቃል ትምርታዊ ነው አንዳንዴ ደግሞ ወደ ኢኮኖሚ ዘንበል ይላል ዘሩ ቋጣል ዘሩ ሞላ ኃይሌ ከናንተ የበለጠ ብር ይወዳል ይያልሽ ነው አንቺም ሰይ በቃ እንኳን ደግ ደጋርኩ እንኳን ወደዱ እንዴው ጋሽ አፍርሱን ስሙት ባንድንጨ ሲሄድ እንዴው ሲቀበር ይበል አንድ ድል ይስጥ እንዴ አንቺ ደግሞ ምን ሆንሽ ቋጣቢ ቋጣል ዘሩ ቀለጠ አረ ነገር በጣም ያሳፍራል አይ አባቢ አንተና ወጪ እኮ ተተሳሰባላችሁ አንተ ትብስ አንተ ትብስ ነው እኮ ምትባባሉት አይደል እውነት ነው ታዲያ ሰው ከቅርብ ወዳጁ ጋር ካልተሳሰበ ካልተደጋገፈ ከማ ጋር ሊተሳሰብ ነው ዘሩ ሞላ በባንክ ስንት ብር አለ እንዴዚህ ቤት የገባ ብር እኮ እንኳን ከንቅልፍ ተሞት ያነቃል የናል እንደ ደሞዙ ምናምን ከሆነ እስከ 40 እስከ 100 ብለብት ይዘው ራስ 120 320 320 የለም ኦ በጣም ብዙ 10 ሚሊዮን አካው በእውነት እሱን ከጆዳፍ ምን አጋለው ብለ ነው 50 ብር ምን አይነት ቀልመደ ቀልመድ ምልናት እናታችን 5 ሚሊዮን ብር 2 ሚሊዮን ብር ነው አባቢ ግን ይገርማል እኛ ሳንሰማ የቤቱን ዕቃ ያወጣ ይሸጣል 17 ሚሊዮን ካንድ ሚሊዮን 2000 ብዙ ብር እኮ እኔም ልል ነበር ካፌ ላይ ነጠክሽ ባንኩ ጓሮም ያለ ይመስለኛል ሁሌ ወደ ጓሮም ይሮጣል ግን እዚህ ባንኩ ውስጥ ከሆነ አይ ሚሊዮን ይደርሳል ሰውዬው 35000 መጠባበቂያ ደግሞ 5000 40000 ይሄንን 40000 ብር ለማጠራቀም እኔና ዛሉ 4 አመት ፈጅቶብናል ያለው ማይመስል ስለሚቀልድ አሹ ብልሹ የተወነበት ፊል ከኮሽም ስካንባይ ችግርና መፍትሄ እንደወጣች ቀረች የመጨረሻው ሱሪ እንደወጣች ቀረች ይመስለኛል ከደሞ ሲምስተር ያው የምንድነው የምንካራ የመርካቱ ምንድነው ቡሌ ይሸጣል ነው ምናምን ያለው እነቴ ነው ምነግር አንተ ጎበዝ ሰው ነህ ምን ለማን መንገር እንዳለብህ የምታቅ ትልቅ ሰው እንደወጣች ቀረች የመጨረሻው ሱሪ ችግርና መፍትሄ እንደወጣሽ ቀረች እጅግ በጣም ሞደው አሹ ተወነው የደሞዘ ሚስጥሬ ሚለው ነው በጣም ሞደው አይ አም ፌመስ እኮ እንደወጣሽ ቀረች ላይ ነኝ አይ ፈትኝ ሴቶችና አሜሪካ ያላቸው አጣብቆሽና ጥባቆሽ ሚል ፊልም አለኝ አሁን በቅርቡ ምሰራው ንርጥቃ አሪፍ የፊልም ርዕስ ይወጣል በዛብህን የሚገልጸው አንድ ቃል ዳንሰኛ ሰነፍ እንዴ እስኪ እናንተ ልጅን ታውቁ ቦክሰኛ ዳንሰኛ አረ አይደለም ሰነፍ ነው አውቆ አውቆ ባቲ ጥሩ ነው እኔ በዛብህ ስል ኢንተርፕሬት የሚያደርጉ እንደ ነው ከ ቤተሰብ እንት ጋር ነው የሚያይዘው ነው ምንድነው ቤተሰብ አሁን ቤተሰብ ምጣኔን ፕላን አድርገን ኮንትሮል አድርገን መሄድ አለበት ያለ ፕላን ልጆች የማብዛት ሁኔታ አለ ልጆች ማብዛት ደግሞ ድህነት ነው ለድህነት እንት ማለት ነው ከዚህ ጋር ነው አያይዤ በዛብ አዛቡ እኔ ህን ጉዳ ላይ አዲስ አበባ ልገናኝ ግራ ይገባ እኔ ግን ታዋቂ ነኝ አላውቅም ነበር እንዴ አውቃለሁ ግን እየረሳሁት ነው እግር ኳስ የመጫወት ዝንባሌ ያለው ገጸ ባህሪ በዚህ ዘሩ ቢቢ በዛብ ስማታ ምን ትነው እዚህ ቤት የሚያመላልስ? That is none of your business, okay? Okay. Business. Business. Stage business or nerd business? Oh, yeah. What are you talking about? Listen, Fred. Field head. Field? ማን ነው field head? አይሽ ከሸመደድሻ ትንሽ እንግሊዘኛ ቃላት ውጪ እውቀት የለማ። Field head ማለት ሜዳ ራስ ማለት ነው። Are you crazy? How do you think like this? ይሄ ከተልከሰው ቤት ወንድ ጎንክ
ደጅ እንውጣ እና ለነጋገር እንውጣ እኔ ናውጣ ወንድ ኮግ ናውጣ አማራ መሰለ ዲናውጣ ናውጣ ይወጣ ነው እሺ ና ወጣ ፈለከኝ አይደል ምን ትሆን አው ፈለኩ ግን የፈለኩ ስልክ እንድትሰጠኝና እንድንደዋወል ነፃ ነኝ ርስቴ ዝቅተኛ ውጤት ያመጣችው መቼ ነው ምናልባት 8 አምና 8 ያክል ወይ 7 ገና ጀማሪ ያለች 10 8 ያክል እንግዲህ እኔ ርስቴ ሲላት ብዙ ጊዜ የቤቶች ስቶሪ ላይ ርስቴ የመፍቲ ሐሳብን ምታቀርብ የተለያየ ትልልቅ አይዲያዎችን ምትሸከም ልጅ ነችና በቃ ቤቶች የቤቶች መልእክት ብዙ ጊዜ እሷ ላይ ነው የሚያርፈውና የራሱን ሐሳብ ይመስለኛል ርስቴ ብሎ ዛጋ ርስቴ ላይ የሰየመውና ሀገሩንም ሊሆን ይችላል የሚያነሳውንም ሐሳብ ሊሆን ይችላል እና ሐሳቡ ስለሆነች ይመስለኛል ርስቴ ብሎ ርስቴ ያለት ጆሮ ብታልም ጥሪዋን አላባቢ ወለቱን ነው ማፊ አዳማ የመጣነው ኮፊልም ልንሰራ አይደለም የምን ፖስተር ምናምን ነገር ነው ዝማት ያጥ እኔ ግን ርስቲዬ ከሷ የተሻለ ምርጥ አንደኛውን ሐሳብ መጥቶልኛል ምን ይወላችሁ ወይ በዛት ቆጥቆ ነኝ ለምን እኔ ይበቃል ዘሩ ሞላ ነኝ ብያል ወዳደረ እሺ ከዛስ እንዴ ከዛማ አሸንፋለሁ ከዛ ሸለማለሁ ይደልዛ ايه وزوزي مثلا دي تمرتاوي ددر كون تاديا من شجر الله ليلو بيقر بسلك تدولو ميملسون طياقينا بملكت غلص ميلون طياقي مملس ياقتنيا انت فقاتك موتشالو ديلك انت اسرفدوبني نيد بسابسك زمبل ديلك لم ندزي انا مين انا من انت بقى زمبلن وددر بوتا نيد ممت استي موت باي زرش ايش هيدن كزاس كزافا ويني ويني لجين ምን እስተካክተው ወጥ ተቆስተ አንቺ እና ተካራን ከተቦሌላ ምገባበት ቦታ ለፊ ታድራክሽ ምንድነው ለክላክሷ ምን ዝምብለሽ አንቺ ደሞ ዘሩ ሞላ በሚለው ስሙስ የሞላው ዘር ምንድነው ሩዝ አታ ዳጉሳ የቤት ሰውዮ ቤት ሰውቹ ዳውስ የቴ የተበያዘ አታ ለምሳሌ ጤፍ ልትሎት ይችላል ለቆሎ ልትል ይችላል አዛልዬ አረፈድኩብሽ አይደል? አዎ እኔማ ቀረብዬ እኮ ልበላ ነበር። ልበላ? አዛልዬ ረ የሰይጣን ጆሮ ይደፈ ልበላ? እንደዚህማ አታረጊኝም እንደዚህማ አታረጊም አዛልዬ። እኔ ምልሽ ዝኖን እንደምትጋብሽ አው ምን ነው ችግራል? ችግር የለም ግን ቻርተር ነው ማለቴ ቤቱን ለኔና ላንቺ ብቻ ነው እንዴ ቡክ ያረክሽው? ታዲያስ እንዴ ምን ነው እኔ እናንተ አሁን ይሄ ይበዛብናል እንዴ ሲያንሰን ነው? እነትሽ ነው ሲያንሰን ነው። በልምት መላው ምረጥ ይሁን እንግዲህ አዛልዬ ይሄ ቤት ትልቅ ቤት ነው እንዴ? አው በመናወቅ ምን ነው ግን ትችዋለሽ? ችግር የለውም እንችለዋለን ዘ እንችለዋለን ምን ነው አዛሉ ተው በቃ ይዞ ችግር የለም እኔ እችለዋለሁ። ትችዋለሽ የደሞዝለት አይደል አዛልዬ? ትችዋለሽ እችለዋለሁ። ሻሼ ምን ማለት ነው? የገጠር ሰዎች ራሳቸውን የሚያስሩበት ነጭ ነገር ነው የከሸማ የሚሰራ ነገር ነው። ሻሽም ይታሰር ነው እኔ እንጃ እኔ አላቅም። ሻሼ የኦሮሚኛ ቋንቋ ትርጉም ይመስለኛል። በርግጥ በኦሮሚኛ በኦሮሞ ባህል አካባቢ ላይ በጭንቅላታቸው ሴቶች የሚያስሩት ሻሽ አለ። ያ ባህል ነው ባህሉን ለመግለጽ የተሰጠ ስም ይመስለኛል። ማሐረቤ እንደማለት ነው በአማርኛ ማሐረቤ እንደማለት ማለት ነው ያ ይመስለኛል። ያ በቃ የምትሸፈንበት ጥሩ ነገር የምታረግበት አይደል ሻሽ? አንቺ ሴት ያምሻል ደና በዚህ ሰዓት ራታ አልሰራም እጭ ሴቶች በባህሪ ሁሉ ጊዜ ፊታቸውን ጸጉራቸውን ራሳቸውን አይቶ መውጣት ነው የምፈልጉ። ከወንዶች ልቅ ማስተካከል ውብ መሆን ነው የምፈልጉ። አንዳንድ እዚህ አይነት ነገር እንትን ካላደረጉት በሻሽ ሸብ ሳያደርጉት ይደብቃል ገመናን ይደብቃል ነው።
ቀለጠ ምንድነው? መፈክር ነው። ዞሩ ቀለጠ ሲል ያው ዘር ልጅ ነው። ልጅ ስለሆነ ይሄ ትንሽ በገጽ ባህሩ ላይ የሚያጠፉ ልጆች ካሉ አጠቃላይ ይሄ የሚቀጥለው እኔን የሚሰካው ተውልት በቃ ከስነ ስርዓት ውጭ ሆነ ለማለት ይመስለኛል። በቃ ያው ከሰረ ለማለት ፈልጎ መሰለኝ። ዘሩ ቀለጠ ሲል ዘሩ ተበሳጨ ማለት የያዘውን ሐሳብ ወይም ደግሞ ከቤተሰቡ ጋር ያለውን ሐሳብ ባለመቀበላቸው ወይም በመቃወማቸውም ሊሆን ይችላል፣ ወይም ደግሞ እሱ በሚፈልገው መንገድ ባለመጓዛቸው ሐሳቡን አልተቀበሉትም ማለት ነው። ያ ማለት ተበሳጭቷል ዘሩ ማለት ነው። በዛ ምክንያት ባሻ በየትኛው ጦርነት ተዋግተዋል? ኮሪያ ኮንጎ ሶሪያ ኮሪያ ይመስለኛል። አትላቂ ለዚህ ነው የምናስደንቃቸው። እንዴና አይዞ አንቺ ተይዛችኋል፣ ወንጀል ስትሰሩ ተይዛችኋል። ማ ምን ትላለች እሷ? አንቺ እንዴ እኛንን ወንጀል ስንሰራ የተያዝ ነው? አዎ ለዛውም የሰው ስርቆት። አልገባኝም፣ በፍጹም አልገባንም። የኔ መቤት እንዴት ነው የማይገባችሁ? የልጅን አፍናችሁን ለፈረንጅ ልሸጡ ስትሏል እንዴ የደረስኩባት። ዘሩ ሞላ በዩኒቨርሲቲ የምን አስተማሪ ነበር? ውትድርና ኢኮኖሚክስ። ያው አካውንቲንግ ደባለው ባንኪንግ ኤንድ ኢንሹራንስ ይመስለኛል። ያው እሱ ብር ነገር ጋር ስለሚያዝ ማንም ሰው ፈልጎ እንደዚህ አይነት ህይወት ውስጥ ይገባል የሚል እምነት የለኝም። አማርኛ ይሆናል ብዬ አስባለሁ። አካውንቲንግ አማርኛ ቋንቋ ትምህርት ያስተምራል፣ ግን ሂሳብ ወይ አካውንታንት መኪና አልገዛልም ስላለችው ነበር ያቆረ። አሁን ከተጋባን በኋላ እገዛላለሁ ብየው ታረቅን ነው የምትለው? ለሰርጓ መኪና ግዢ ካለ ስታረግዝለት ደግሞ ቤት፣ ስትወልድለት ደግሞ በቃ። እቺ ምስኪን ሴት ለባሏ ፍቅር ሳይሆን ጉቦ እየከፈለች ልትኖር ነው። ይሄ ሙሰኛ እንዴ ክራውስ! እንዲህ ለብቻ ወንድ ምሽርነቴ አይቀርም። በሩስ አይዞ ተረጋጋ። አይቀርም ካልክ ለአንተም ሴት ሙሽራ ፈልገን እንከራያለን። አዛሉ የምትወደው ምግብ? ምስር፣ የበግ ወጥ፣ ኮርንፍሌክስ፣ ቀቀል። ከግምት ውጪ ምንም አያውቁ። አዛለች የምትወደው የስንዴ ቆሎ ነው። ጎበዝ። አትክልት? እንቁላል ነው አልኩ። ስግት ያለም ጋር ዳቢት ባይሆንስ? ፓፓያ። እከን የሚገልጸው አንድ ቃል? በአንድ ቃል እንቅልፋም። ወገኛ፣ ህልመኛ፣ የገጠር ሰው። እንዴት አላችሁ? ማ ቤት ገብታችሁ እንደምትንደቀደቁ እንታያለና እዚሁ ትፈረዳላችሁ። እከ ማለት ነው። ግጽ ባህሪው ላይ የሚያንቀላፋበትም ጊዜ አለ። እንደገና ደግሞ ሆን ብሎ የማንቀላፋት እንደገና አንዳንድ ጊዜ ደግሞ ልክ ገጽ ባህሪውን ባስቂኝ መልኩ የሚወጣ ግለሰብ ነው። አንድ ነገር ልጠይቅህ። ምን? አንተ እንኳን ሰው የለበስካት አንድ ጨርቅ ነው ያለች አሉ ነው ወይስ በአንድ ብር ገላዬን ጠበኝ ልትለኝ? ርጎር ፊጥብ እናንተን አካላቴን የምታጠኝ ነው ወይስ ሬስ አርክኝ? አሁን አንዳች ነገር ሳይከትል ለዚህ ግቢ በሩጫ ውልቅ ትላለህ አትልም? በሩጫ በሄድሜ ብሞት አሮጥ መውጣቱን ያው እወጣልሃለሁ። አንተ ሰውዬ ሩጥ ብያለሁ፣ ኋላ ጉድ እንዳይበላ። ኋላ አንድ ነገር ሆን ታንተ ራስ አልሆን እንደ ጭርሱን መቅጭ ቤትለን ኮጣ ያምራል እንዴ? ነገር ያሉ ሩጥ ብያለሁ። አንተ ሰውዬ ዝራ ብክልክልን አንቺ ሞት ወንበት ቻርቃ እንዲህ ብቻውን ሽህን ሞቀ ተደለት በህግ አምላክ ብያለሁ። አንተን የነገር ያሉ ሩጥ ሰው እንዳትሆንብኝ። ግን ወደ ዱ ወሬ ታልቀሰቀሱ ታወጣ መሬ ርግ ማላናት እንዳለ ሩጥ ነገር ያሉ። አንተ ሰውዬ በህግ አምላክ ብያለሁ። አንተ ሰውዬ ብያለሁ። ምድር ልባርክ ነው። ይበቃል። ከሀያ ብር ጋር ፍቅር የያዘው መቼ?
ገና ራስ ይችላል። ቀዳሚ በአመት እንጂ ቶ ሆዲፍ ጆ ለማንኛው ዩኒቨርሲቲ ከትላንት ወዳ እንዲ በቀላሉማ አለናገር ታዲያ አንተ እንድትናገር ተብሎ መድፍ መተኮስ አለበት እንዴ? ጉባኛ ምን ይላል? ቤቶች የቤተሰብ ድራማ የሲዘን 6 ከክፍል 184 በኋላ የሲዘን ብሬክ ፕሮግራማችንን በዚህ አሳለፈን። ሳምንት በቀጣይ ፕሮግራም እንገናኝ። ደህና ቆዩ። ቤቶች